ሰላም ጤና ይስጥልን ተመልካቾች እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በሳምንት አንድ ጊዜ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን እናቀርብበት ፕሮግራም ነው። የፕሮግራሙ አዘጋጅ እኔ መንግስቱ አሰፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። እንግዲህ ተመልካቾቻችን ከዚህ ፊትም ስናይ እንደነበረው የተለያዩ መረጃዎችን በሳይንሱ ዓለም በምርምር የተገኙ ነገሮችን አዳዲስ ነገሮችን ስለ ኮሮና ቫይረስ ወይ ደግሞ ኮቪድ-19 በሽታ አጋራችኋለሁ። ዛሬ 3 ርዕሶችን አጫጭር ርዕሶችን ይዤ ቀርባለሁ። የመጀመሪያው በዚህ ሳምንት የወጣው አንድ ዜና አለ። የኮሮና ቫይረስ ክትባትን በተመለከተ ያ አዲስ ክትባት 95% ወይ ደግሞ 94.5% ገደማ effective ነው ወይ ደግሞ አዋጭ ነው የተባለ አንድ የኮሮና ቫይረስ ቫክሲን ተገኝቷል ወይ ደግሞ ክትባት ተገኝቷል። ስለሱ ትንሽ ማውራችሁ ነገር ይኖራል። ሁለተኛ ደረጃ ላይ ኮሮና ቫይረስ በሜንታል ሄልዝ ላይ ረጅም ጊዜ የሚፈጅ ወይ ደግሞ የጤና እክል ሊያስከትል ይችላል። የአእምሮ ጤናን ለረጅም ጊዜ ሰርቫይቭ ካረግነው በኋላ ራሱ በሽታው ነው ማለት ነው የረጅም ጊዜ የሚፈጅ የአእምሮ ጤና እክል ሊያስከትል ይችላል የሚባል አዲስ መረጃ ወጥቷል ወይ ደግሞ አዲስ ሳይንሳዊ ግኝት ተፈጥሯል። ሶስተኛው ደረጃ ላይ ደግሞ በአሜሪካ ካሉ በሽተኞች ህፃናት ወደ 1 ሚሊዮን የሚጠጉ ህፃናት ቲኔጀሮች ወይ ደግሞ እነዚህ ልጆች የሚባሉት እድሜ ክልል ውስጥ ያሉት ሰዎች አንድ አስረኛውን የታማሚ ብዛት ይዛሉ የሚባል ነገር ወጥቷል። ምን ያህል በሽታው ይጎዳሉ ምን ያህል ህይወታቸው በዚህ በሽታ ያልፋል የሚለውን አዳዲስ መረጃዎችን አጋራችኋለሁ። በድጋሚ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። ወደ መጀመሪያው ጉዳይ ያልፋለሁ ተመልካቾች። የመጀመሪያው እንግዲህ በዚህ ሳምንት ሰኞ ዕለት ማለት ነው የአሜሪካ የመድኃኒት አምራች ኩባንያ የሆነው ሞደርና የተባለው ተቋም አዲስ የኮሮና ቫይረስ ክትባት አግኝቻለሁ ብሏል። ለረጅም ጊዜ ስነግራችሁ እንደነበረው ቫክሲኖች ወይ ደግሞ ክትባቶች በተለያዩ የመድኃኒት አምራች ኩባንያዎች በተለይ በአሜሪካ፣ በእንግሊዝ፣ በህንድ፣ በቻይና፣ በጃፓን የተለያዩ በራሻ የተለያዩ ሙከራዎች እየተደረጉ ነው። አብዛኞቹ የሙከራውን ስቴጆች ወይ ደግሞ ደረጃዎች ያለፉ ወደ ሶስተኛው ሲደርሱ ከነበሩ አንዱ ሞደርና ነበር። የአሜሪካ ተቋም ነው ይሄ። ፈንድ ተደርጎ ከሚንቀሳቀሱ ተቋማት በኦፕሬሽን ዋርፕ ስፒድ የሚባለው ማለት ነው በሱ ከሚንቀሳቀሱ ተቋማት ይሄ አንዱ ነውና በዚህ ሳምንት ይፋ ያደረገው የተቋሙ ምርት የሆነው ሞደርና ክትባት ከሚወስዱት ሰዎች 95 ወይ ደግሞ 94.5 ኦልሞስት 95% ማለት ነው የመከላከል አቅም አለው የተባለለትን መድኃኒቱን ይፋ አርጓልና ወይ ደግሞ ክትባቱን ይፋ አርጓል። ይሄ እንግዲህ በሳምንት ጊዜ ውስጥ ሁለት የኮቪድ-19 ክትባቶች ሲወጡ ማለት ነው። አንዱ ፋይዘር የተባለው ተቋም ከባዮንቴክ የጀርመኑ ተቋም ጋር ተባብሮ የሰሩት አንድ 90% የመከላከል አቅም ያለው ክትባት ተገኝቶ ነበር። እንግዲህ በሞደርን ሳይንስ ወይ ደግሞ በዓለም ውቀት ውስጥ እንግዲህ በዘመናዊ መንገድ ኮሮና ቫይረስን ታክል በማድረግ ወይ ደግሞ በመከላከል ረገድ የመጨረሻ ተስፋ የተሰጠው አንድ ቀን ክትባት እናገኛለን የሚል ነውና እነዚህ ነገሮች በዛ መንገድ ላይ የሰው ልጆች ያገኙ ካሉት ግኝቶች አንዱ አበረታች የሚባለው አንዱ የክትባቶች የሚሰሩበት ፍጥነት ነውና ይሄኛውም አንድ አመርቂ ውጤት ያስገኛል። የተለያዩ በዶዝ የሚከፋፈል ነው እንግዲህ ወደዛ ዲቴል አልገባም አንደኛ አልወጣም ሁለተኛ ደግሞ ክሊኒካሊ ስላልተሰራጨ ነውና ሁለቱም ተቋማት ፋይዘርም ሆነ ሞደርና ማለት ነው ከ90% በላይ የመከላከል አቅም ያላቸውን ክትባቶች ካመረቱ ከአሜሪካም ሆነ በሌሎች ሀገራት የሰርቲፊኬት ወይ ደግሞ መድኃኒቱን የማሰራጨት ክትባቱን የማሰራጨት ሰርቲፊኬት ሊያገኙ አፕላይ ሊያደርጉ እንደሆነ በመግለጫቸው አስተዋውሷል ማለት ነው። እነዚህ እንትኖች በጣም ብዙ ክትባቶቹ ኢፌክቲቭ ናቸው። ሁለተኛ ደግሞ ያን ያህል የጎንዮሽ ጉዳት የሌላቸው ናቸው። አንዳንዶቹ ላይ የተወጉበት ቦታ መታመም
እንደ ትንሽ የሆኑ ሄድኤኮች ያን ያህል ብዙ ዝግባ የማይባሉ በጣም ጥቂት የሆኑ ሰዎች ላይ ከ5% በታች በሆኑ ሰዎች ላይ በጣም መለስተኛ የሆነ የጎንዮሽ ጉዳት ያላቸው ናቸው። እንግዲህ መድኃኒት መድኃኒቶች ሲሰሩ በተለይ ደግሞ ክትባቶች ሲሰሩ ረጅም ጊዜ ኢፌክት ሊኖራቸው ይችላል ስለሚባል እንግዲህ የኮሮና ቫይረስ ትንሽ እንደ ሾርት ካሚንግ ወይ ደግሞ እንደ አንድ ትልቅ ችግር ሊታይ ከሚችሉ ነገሮች በፍጥነት ስለሚሰሩ በረጅም ጊዜ ርቀት ውስጥ ምን ሊያስከትሉ እንደሚችሉ ብዙ የሚታወቅ ነገር የለም። ግን በአብዛኞቹ አስተማማኝ ናቸው ይባላል። ምክንያቱም በአጭር ጊዜ ውስጥ ያን ያህል ብዙም ያን ያህል የሚጎዳ ነገር ስለሌላቸው እንግዲህ ወደፊትም ተስፋ ነው የሚደረገው ማለት ነው። እና እዚህ እንግዲህ ብዙ በክትባቶቹ 90% 95% ኢፌክቲቭ የሆኑ ክትባቶች እየወጡ ነው በሚባልበት ጊዜ በጥንቃቄ ማየት ያለብን ነገሮች አሉ። አንደኛ ክትባቶቹ እስካሁን ድረስ ሰርቲፋይድ ሆኖ መሰራጨት አልጀመሩ። ሁለተኛ ደግሞ በበቂ ሁኔታ የሚያስመረታቸውን ውል ከመንግስታትም ጋር አልተፈራረሙም፣ ከተቋማት ጋር አልተፈራረሙም። ሶስተኛ ደግሞ እንደ አፍሪካ እንደ ኢትዮጵያ ያሉ የአፍሪካ ሀገሮች እነዚህን መድኃኒቶች አክሰስ የሚያደርጉበት የፍሬምወርክ የለም። ስለዚህ እንዳንዘናጋ ማለት ነው አንደኛው ማለት ነው። በሌላ መልኩ ደግሞ እነዚህ ቫክሲኖች ናሽናላይዜሽን አለባቸው፣ የቫክሲን ናሽናሊዝም ስለመጣ ማለት ነው። ሀገራት ለራሳቸው ስለሚወስዱት አሁንም እኛ ጋር ያለን ጥንቃቄ ያስፈልጋል ማለት ነው። በሶስተኛ ደረጃ እንግዲህ ሃይፕ እንዳይደረጉ፣ እነዚህ በጣም የተጋነነ ነገር እንዳይሆኑ፣ ከመጠን በላይ ቃል እንዳይገባ የሚል የብዙ ሳይንቲስቶች አስተያየት ነው። እና ያ ነገር ፖሊሲ ሜከሮች፣ የጤና ተቋም ላይ የሚሰሩ፣ ግል ተቋም ላይ የሚሰሩ፣ የጤና ሚኒስቴር ውስጥ የሚሰሩ፣ የመንግስት አካላት፣ የፋይናንስ ተቋማት በዚህ ዙሪያ ሲሪየስ የሆነ ዴሊበሬሽን ሰርቶ ጥናት ሰርተው እንግዲህ ነው እዚህ ውስጥ መግባት ያለባቸው ማለት ነው። በእኛ ነገር ተመልክቶ የእኛ ነገርም ጨምሮ ማለት ነው። እንግዲህ ቅድም እንደነገርኳችሁ የእነዚህ መድኃኒቶች በብዙ የማይጎዱ አንዳንድ የጎንዮች ሳይድ አላቸው። አንዳንዶቹ መስል ፔን ወይ ደግሞ የጡንቻ ህመም የሚያስከትሉ ይኖራሉ። አንዳንዱ ደግሞ የጡንቻ የመገጣጠሚያ ችግር የሚያመጡ ይኖራሉ። አንዳንዶቹ ደግሞ ፔን ዝም ብሎ አይነት ፔን እስከ 4% የሚደርሱ ፔን ይኖራቸዋል። አንዳንዶቹ ደግሞ ኢሪቴሽን፣ ለምሳሌ የመቆጣት የሰውነታቸው መቆጣት ሊያስከትሉ የሚችሉ አሉ። እነዚህ ጉዳቶች ከ5% ባነሰ ነው። አብዛኞቹ ማክሲሙም 4 ናቸው። ያን ያህል ጉዳት የሚያስከትሉ አይደሉም። ከሚወስዱ ሰዎች 4% 3% 2% ሰዎች ላይ ጉዳት የሚያደርሱ ናቸው። ጉዳቶቹ ደግሞ ያን ያህል የከፉ አይደሉም። በጥቂት ጊዜ የሚያልፉ ትንሽ ፔኖች፣ ትንሽ ኢሪቴሽኖች ናቸው እና በጣም ዌል ቶሌትድ ናቸው። በደንብ ብዙም ላይ ያህል ለጉዳት የሚያጋልጡ አይደሉም ማለት ነው። በሌላ መልኩ ደግሞ እነዚህ የአሜሪካው FDA ወይ ደግሞ ፉድ ኤንድ ድራግ አድሚኒስትሬሽን የአሜሪካ ምግብና መድኃኒት ተቆጣጣሪ ኤጀንሲው ለሁለቱም እንግዲህ አፕላይ ሲያደርጉ የኢመርጀንሲ ዩዝ ኦቶራይዜሽን የሚባለው ወይ ደግሞ ለአስቸኳይ ጊዜ እንዲጠቀሙ የሚያደርጋቸውን ነገር ሰርቲፊኬት ይሰጣቸዋል ተብሎ ነው የሚታሰበው። ሞደርና በሰኞ ዕለት እንዳስታወቀው ለዓለም ሀገራትም እንደሚያከፋፍል ለአሜሪካ ብቻ ሳይሆን ከሌሎች ሀገራትም ጋር ደግሞ ስምምነት በማድረግ የመድኃኒቱን የማሰራጨት የመሸጥ ሁኔታ እንደዚህ አይነት ሀሳብ እንዳለው በመግለጫው አሳይቷል ማለት ነው። እንግዲህ ተስፋ እናደርጋለን እነዚህ መድኃኒቶች በ2021 አጋማሽ ወይ ደግሞ በ2021 መጨረሻ አካባቢ ላይ ለዓለም ሀገራት ይደርሳሉ ተብሎ ነው የሚታሰበው። እስከዛ ድረስ እንግዲህ መድኃኒት በሌለበት የተረጋገጠና ለአረም ሊሰራጭ የሚችል ክትባት በሌለበት ያለን አማራጭ መከላከሉ ላይ ነው ማተኮር ያለብን ሁላችንም ማለት ነው። የእኛን ሀገር ደግሞ ከወሰድን አሁን ብዙ ሪላክስ የተደረገ ትምህርት ቤቶች ሊከፈቱ ነው። ምናልባት በዚህ ጦርነት ጊዜ ላይሰሩ ይችላሉ። በዚህ ግጭት ጊዜ ይሄ ግጭት ደግሞ የሚያባብሳቸው ነገሮች ይኖራሉ። ጦርነቱ በሚካሄድባቸው ወይ ደግሞ ግጭቱ በኃይለኛ ሁኔታ በሚካሄድባቸው ቦታዎች የመድኃኒት ማዳረስ፣ የኢንተርኔት ሁኔታ፣ በቦታው ሄዶ ሐኪሞች የመስራት ያለመስራት፣ የስርጭት ሁኔታ ጥንቃቄ ጉድለቶች ሊከሰቱ ይችላሉ። በጦርነቱ የሚሰደዱ ሰዎች ይኖራሉ። እነዚህ የሚሰደዱ ሰዎች ደግሞ ለዚህ ሊጋለጡ ይችላሉ እና የሚመለከታቸው አካላት በዚህ ላይ መስራት እንዳለባቸው በዚሁ አጋጣሚ ለማሳሰብ እፈልጋለሁ። የዚህን የሞደርና ክትባት ለየት የሚያደርገው አንድ ነገር አለ። ከዚህ በፊት የፋይዘሩ ብዙ በጣም ዲፕ ቴምፕሬቸር ነው የሚያስፈልገው፣ እስከ በጣም ቀዝቃዛ የሆነ የሪፍሪጅሬተር ቴምፕሬቸር ነው የሚያስፈልገው። ይሄኛው ግን አብዛኞቹ የሆስፒታል ሴታፕ የሚመቹት ነገር ነው። በጣም ደስ የሚለው ነገር ማለት ነው። የሩም ቴምፕሬቸር እንኳን ቶለሬት ሊያደርገው የሚችለው ለ30 ቀን ቶለሬት ሊያደርገው ይችላል። በሩም ቴምፕሬቸር ውስጥ ለ12 ሰዓታት ኪፕ ልናደርገው እንችላለን።
ለረጅም ሰዓታት ወይ ደግሞ ለ30 ቀናት ግን እስከ በሆስፒታል ሴታፕ ውስጥ የሚገኘው አብዛኞቹ ሬፍሪጀሬተሮች ሴት የሚደረጉበት ላይ ረጅም ጊዜ እስከ አንድ ወር ድረስ ሊቆይ ይችላል ማለት ነው። ይሄ መዳረት ማለት ነው። ምናልባት የባለፈው የዲፕ ፍሪዙ ወይ ደግሞ የፋይዘሩ ግን እስከ ኔጋቲቭ 70 እስከ ኔጋቲቭ 80 የዲፕ ፍሪዝ ዞን ውስጥ ነው መቀመጥ ያለበትና የሞደርናው የተሻለ ነገር የሚያደርገው እስከ ሩም ቴምፕሬቸር እንኳን ለተወሰነ ደቂቃ ሰዓታት ሊታገስ ይችላል። የሆስፒታልን አብዛኞቹ የቴምፕሬቸር ሴታፕ ግን ለ30 ቀን ሊታገስ ይችላል ወይ ደግሞ እዛ ውስጥ ስቶር ልናደርገው እንችላለን ማለት ነው። ይሄ የተሻለ ጎኑ ነው። ስለ መድኃኒቶቹ ረጅም ጊዜ እንዳወራሁ አቃለሁ ተከታታይ ፕሮግራሞችን ግን አሁንም በቀጣይነት አዳዲስ መድኃኒቶች አዳዲስ ክትባቶች ሲመጡ አፕዴት ማረጋቸው ይሆናል። ወደ ሁለተኛው ርዕስ ያልፋለሁ ማለት ነው። ወደ ሁለተኛው ርዕስ ያልፈ ያለው ተመልካቾች ሁለተኛው ርዕስ እንግዲህ በአሜሪካን ሀገር ከሚገኙ አብዛኞቹ ከተያዙ በኮሮና ቫይረስ ከተጠቁ ሰዎች መካከል ወደ 10% የሚጠጉ ሰዎች ህፃናት እና ልጆች ናቸው ተብሏል። እነዚህ ህፃናት እንግዲህ በቲኔጀር ህፃናት በዚህ እድሜ ክልል ውስጥ ያሉ ሰዎች የአንድ ሚሊዮን አሜሪካውያን ናቸው። 1 ሚሊዮን እንግዲህ አሜሪካ 10 ሚሊዮን እና 11 ሚሊዮን የሚጠጋ ሰዎች በኮሮና ቫይረስ ተይዟል እስካሁን ድረስ። ቁጥሩ ከዚህ በላይም ሊሄድ ይችላል በየቀኑ ስለሚጨምር ግን ከነዚህ መሃል 1 ሚሊዮኑ የህፃናት እድሜ ውስጥ የሚገኙ ናቸው ወይ ደግሞ ቺልድረን የሚባሉት ናቸው። አብዛኞቹ በፒዲያትሪክስ ወይ ደግሞ በህፃናት ህክምና ስር የሚጠቃለሉ ማለት ነው። ለራሳቸው ብዙ ማለት ያለበቁ አዳልት ያልሆኑ ወይ ደግሞ ወደ ያንግ እድሜ ያልገቡ ህፃናት ወደሚባለው ክልል ውስጥ ያሉ እስከ 16 17 18 እድሜ ያሉ ሰዎች ወደ 10% ወይ ደግሞ ወደ 1 ሚሊዮን አካባቢ ይሆናሉ ማለት ነው። ይሄ የአሜሪካን አካዳሚ ኦፍ ፒዲያትሪክስ እንዳስታወቀው በመቶ ዓመት እድሜ ውስጥ ህፃናትን በዚህ ደረጃ የጎዳ ፓንደሚክ ግሎባሊ ማለት ነው አልተገኘም ይላል። ምናልባት ከፖሊዮ እና ሚዝልስ ከተነሱበት ጊዜ ምናልባት ጋር ሲተያይ ከሱ ቀጥሎ በዚህ ደረጃ ዓለምን የጎዳው የለም ማለት ነው። ከፖሊዮ ሚዝልስ እነዚህ ህፃናትን ሲጎዱ ከነበሩ በተለይ የ20ኛው ክፍለ ዘመን በጣም አደገኛ በሽታዎች ማለት ነው እና ይሄኛው አሳሳቢ ነው ብለዋል የአሜሪካን አካዳሚ ኦፍ ፒዲያትሪክስ። በሌላ መልኩ ደግሞ የህፃናቱን የ11% ነው እንግዲህ እንደነገርኳቸው 11% 11.5% ነው ከአጠቃላይ ኬዙ ግን ከ100,000 ህፃናት ግን ወደ 1389 ናቸው እንግዲህ ህፃናት በመቶ ሺህ ሲታሰቡ ወደ 1380 ወይ ደግሞ ወደ 1400 የሚጠጉ ናቸው እንግዲህ 11% ህፃናት ናቸው ማለት ነው። በጣም ትልቅ ቁጥር ነው። ይሄ ግን በጣም ደስ የሚለው ነገር እነዚህ ህፃናት በአብዛኛው ሲጎዳ አይታይም። የቻይልድ ሞርታሊቲው በጣም ትንሽ ነው፣ ከ1% በታች ነው እስካሁን ድረስ ከተመዘገበው በአሜሪካ ማለት ነው። በሌሎች ሀገሮች እንግዲህ የተሰራ ጥናት ወይ ነው ያላገኘው ወይ አልተደረገም፣ በተለኛ ሀገር ደግሞ የተደረገም አይመስለኝምና ህፃናት ምን ያህል በዚህ ይጎዳሉ የሚለው ብዙ የአንድ ሀገር ነው። እኔ አሁን እየተናገርኩ ያለሁት ፓርቲኩላርሊ ደግሞ የዩናይትድ ስቴትስ ኦፍ አሜሪካ የተለየ ዲሞግራፊ የተለየ ሶሻል ስታተስ ነው ያላቸው እነሱ። በእኛ ሀገር እንግዲህ ሌሎች ህፃናትን የሚጎዱ ሌሎች በሽታዎች አሉ። እነዚህ በሽታዎች ያሉባቸው ህፃናት በምግብ በስርዓት የማያገኙ ሌሎች እንደ ኒሞኒያ በየጊዜው የሚያማቸው ሌላ ጉንፋን የሚመስሉ ብዙ የሚያማቸው ዳያሪያ የሚያማቸው ህፃናት ወደ ሌሎች ሀገሪቱ ክፍል ደግሞ ስንሄድ ወባ የሚያማቸው ህፃናት እነዚህን በሽታ ይሄንን በሽታ ይቋቋሙታል ወይ ሌላ ጉዳይ ነው። ስለዚህ በጣም ሀገሪቷን ይሄ በጣም አጥለቅልቆ ብዙ ሳይጎዳ በቁጥጥር ስር ማዋሉ በዘርፈ ብዙ የሆነውን የኮሮና ቫይረስ በታዳጊ ሀገሮች ላይ ደርስ የሚችለውን ነገር መቆጣጠር እንችላለን ማለት ነው። እና ይሄ በአሜሪካ የታየው ትንሽ አስደንጋጭ ነገር ነው። ትንሽ የአሜሪካ የሚለይ ነገር አለው። ለምሳሌ የአሜሪካ ህዝብ ብዛት ከዓለም 4% ነው፣ በጣም ሲታይ ማለት ነው። ከአብዛኛው ከዓለም አጠቃላይ ፐርሰንት 4% ነው የአሜሪካ ህዝብ ብዛት ማለት ነው። ግን የኮሮና ቫይረስ ኬዝን ስንመለከት አሁን 55 ሚሊዮን አካባቢ ይደርሷል የዓለም ኮሮና ቫይረስ ተጠቂዎች ብዛት። ከነዚህ መሀል 20% ነው የአሜሪካ ተጠቂዎች ብዛት የሚያሳየው። እንግዲህ ይሄ ብዙ ኤክስፕላኔሽኖች ይወጣለታል። የአሜሪካ በጣም ሞባይል ሶሳይቲ ነው። በጣም ከተማ ገብቶ በአንድ ጊዜ የሚወጣ እንኳን በጣም ብዙ ሰዎች እንደሆኑ ያስታውቃል። እና ሁለተኛ ደግሞ ቫይረሱን ለመቆጣጠር መጀመሪያ አካባቢ የወሰዱት ነገር ያን ያህል በጣም ብዙ ጠበቅ ስላላለ በዛ ላይ ትንሽ ላላ ያለ ነገር ስለሆነ ኦልሬዲ በሽታው
ከመቆጣጣራቸው በፊት ወደ ሶሳይቲው ገብቶ ጉዳት እንዳደረሰ ይታያልና ወደ 230 የሚጠጉ ወደ 230 ሺህ የሚጠጉ አሜሪካን እስካሁን ድረስ ህይወታቸውን አጥተዋልና ብዙ ኤክስፕላኔሽን ለነሱ ልንሰጥ እንችላለን። ግን አንድ የሚያሳየን ነገር ቢኖር ግን 10% ህፃናት እንደሆኑና ከነዛ መካከል ግን ሞርታሊቲና የበሽታው ወይ ደግሞ በበሽታው የሚሞቱ ሰዎች ብዛት ከህፃናት አንጻር ሲታይ በጣም ትንሽ እንደሆነ ወደ 0.21% ብቻ እንደሆነ አንዳንድ ከተሞች ላይ ደግሞ ወደ 0.5 ወደ 0.15 አካባቢ ማለት በጣም ትንሽ የሆነ ቁጥር ነው በእነሱ የሞቱትና ኢሚዩን ነው የሚባለው ነገር እስካሁን ድረስ ውሸት ነው። ሁለተኛ ግን ያን ያህል የተጋነነ እንደ ኤክስትሪምሊ ወደ ኦልድ ወደ ሆኑ ሰዎች የሚያጠቃውን ያህል ህፃናትን እንደማያጠቃቅን አንድ ነገር ማረጋግጥን ማወቅ እንችላለን። ወደ ሶስተኛና የመጨረሻ ርዕስ ያልፋለሁ። ሶስተኛውና የመጨረሻ ርዕስ እንግዲህ የኮሮና ቫይረስ ተጠቂ በሽተኞች ወይ ደግሞ በኮሮና ቫይረስ የሚታመሙ ሰዎች መጨረሻ አካባቢ ወይ ደግሞ ሲቆይባቸው በተለይ ደግሞ በበሽታው በጣም ሲምፕተም ያሳዩ ረጅም ጊዜ የታመሙ በጠና የታመሙ ሰዎች የሜንታል ሄልዝ ወይ ደግሞ የአእምሮ ጤና እክል ያጋጥማቸው እንደምንችል አንድ ሳይካትሪ የላንሴት የተባለው መጽሔት ላይ የታተመው የሳይካትሪ አምዱ ላይ አንድ የሚያሳየው ሶስት ዋና ዋና የአእምሮ ጤና እክሎችን ይዘረዝራል ማለት ነው። አንደኛው ምንድነው? ዲፕሬሽን ነው። በጣም እነዚህ በዚህ በጣም ድባቴ የድብርት ነገር ይታይባቸዋል። እነዚህ ሰዎች በከፍተኛ ሁኔታ ሲደብሩ ወይ ደግሞ ድባቴ ሲጣልባቸው ይስተዋላል። ሁለተኛው ደግሞ አንግዛይቲ ነው። በጣም በብዙ መጨነቅ ማለት ነው። ከመጠን በላይ ስትረስ ዲመንታሊ ዲስትረስ ደመሆን ለረጅም ጊዜ ስትረስ ውስጥ ወይ ደግሞ ጭንቀት ውስጥ ይገባሉ እነዚህ ሰዎች። ሶስተኛ ደረጃ ደግሞ እንቅልፋቸውን የሚያጡ ሰዎች ብዙ ናቸው። እንግዲህ በኮሮና ቫይረስ እና የአእምሮ ጤናን ስንመለከት አብዛኞቹ ሐኪሞች ወይ ደግሞ አብዛኞቹ የሳይካትሪም ሰዎችም ሌሎችም ሐኪሞች የሚስማሙበት አንድ ነገር አለ። በኮሮና ቫይረስ ኦልሬዲ የሚገኘውን የሜንታል ሄልዝ ችግር ወይ ደግሞ በሶሳይቲ ውስጥ በማህበረሰብ ውስጥ የሚገኘውን የአእምሮ ጤና እክል መጠንን አንደኛ ኤክስፖዝ አድርጎታል፣ ሁለተኛ ደግሞ ብዙዎችን ወደዚህ እንደጋበዘ ያሳያል። በብዙ ምክንያት ማለት ነው። አንደኛ ሰዎች የሚፈልጓቸውን ያጣሉ። የሚፈልጉትን ማጣት አንዱ የሜንታል ሄልዝ ችግር ከሚያስከትሉ ነገሮች አንዱ ነው። ለምሳሌ እንደ ድሮ ላይጫወቱ ይችላሉ፣ እንደ ድሮ ላይዝናኑ ይችላሉ፣ እንደ ድሮ ስራቸው ላይ ሊሆኑ ይችላሉ። ድሮ በተያዙበት ወይ ደግሞ በሚዝናኑበት ጊዜ አሁን ላይዝናኑ ይችላሉ። ስለዚህ ይሄ አንድ ነገር ነው። በሁለተኛ ደረጃ ደግሞ መጨነቅ አለ። የዜናው ራሱ በአይተሰልፍ ስለሚያስጨንቅ ሚሊዮኖችን ሲገድል ብዙ አጨናቂ ታሪኮች ስለሆኑ ሜንታል አእምሯችንን ዲስትሬስ ያደርጋል ማለት ነው። ሶስተኛ ደግሞ ሬጉላርሊ ስንሰራቸውን ከነበረን ነገሮች ሲያስወጣን እንቅልፋችንን የተዛባ ስለሚያደርገው የእንቅልፍ መዛባትን ወይ ደግሞ እንቅልፍ ማጣትን ወይ ደግሞ መዛባትን ማጣት ብቻም ሳይሆን መዛባትን ሊያስከትል ስለሚችል በዚህ የብሮድ የሆነ የማህበረሰብ አቀፍ የሆነ የሜንታል ችግር ወይ ደግሞ የሜንታል ሄልዝ ችግር ወይ ደግሞ የአእምሮ ጤና ችግርን አስከትሏል ነው የሚባለው ማለት ነው። እንደውም አንዳንድ ጊዜ አካባቢ ሲፈራ የነበረው ቀጥሎ ፖስት ፓንደሚክ ወይ ደግሞ ከዚህ ፓንደሚክ በኋላ ከፖስት ኮቪድ ፓንደሚክ በኋላ የሚኖረው ጊዜ ረጅም ጊዜ የሚቆይ የአእምሮ ጤና ማህበረሰቡን ሊያስጨንቅ ይችላል፣ ሊጎዳ ይችላል። ልክ ኢኮኖሚው ቶሎ ሪከቨር ሊያደርግ ስለሚችል፣ ሶሻል ፋብሪካችን እንደ ድሮ ላይሆን ስለሚችል፣ ህይወታችን ወደ ቀድሞ ላይመለስ ይችላል እንደሚባለው ሁሉ የሰውን አእምሮ ጤናን በዛው ልክ ሊያውክ ይችላል። አዲስ ዳይሜንሽን የአዲስ የሄልዝ ዳይሜንሽን ሊያስከትል ይችላል ስለሚባል በዛ መልኩ መታየት አለበት ማለት ነው። በዚህ እንግዲህ በዚህ ላይ እንግዲህ እነዚህ ሶስቱ ነገሮች አንዱ ድብርት፣ ሁለተኛ ደግሞ ጭንቀት፣ መጨረሻ ላይ የእንቅልፍ መዛባትን የሚያስከትል ከሆነ መታወቅ ያለበት ፖሊሲ ሜከሮች ወይ ደግሞ ፖሊሲ የሄልዝ ፋሲሊቲ በተለይ የሄልዝ ላይ የሚሰሩ ሰዎች ከዚህ በኋላ ኦሪንቴሽናቸውን ማስተካከል አለባቸው። ኮሮና ቫይረስ ዓለም ላይ በከፍተኛ ሁኔታ ጉዳት ሊያደርስ ይቻሉ በአጠቃላይ የፓንደሚክ ሂስትሪን ስንመለከት ጉዳት ሊያደርሱ የቻሉት የምንቆጣጠርበትን መንገድ ከወትሮ በተለየ መልኩ ስለሆነ ነው የሚመጣብን ማለት ነው። ስለዚህ ኮሮና ቫይረስ የሚያስተምረን አንድ ነገር አለ። በአንደኛ ሎካል ሌቭል ላይ ወይ ደግሞ በማህበረሰብ አቀፍ ደረጃ በዝቅተኛ ደረጃም ቢሆን የመከላከልን አቅም የሚጨምሩ የጤና ተቋማትን ጠንካራ ማድረግ አንደኛው። ሁለተኛ በብሔራዊ ደረጃም ደግሞ ሁልጊዜ የኤመርጀንሲ ሄልዝ ኢሹዎችን ወይ ደግሞ አስቸኳይ የሆነ
የጤና እክልን የሚገዳደር ወይ ደግሞ ቶሎ እነሱን የሚከላከል ታስክ ፎርስ የጊዜያዊ ታስክ ፎርስ ብቻ ሳይሆን በዛ ላይ ኢንቨስትመንት ጥናት መሰራት አለበት በዛ ላይ ኢንቨስትመንት ደረግ አለበት ፕላን መቀመጥ አለበት እንደ ናሽናል ሴኩሪቲ ኢሹ ነው መታየት አለበት ሶስተኛ ደረጃ ደግሞ ግሎባል ሶሊዳሪቲ ያስፈልጋል በዚህ ጊዜ ይሄንን በተመለከተ ብዙ ረሃብተኞች ሊፈጠሩ ይችላሉ ብዙ የሚረባቸው ሰዎች ይኖራሉ በተለይ በኢስት አፍሪካ ደግሞ በደንብ የሚታይ ነገር ነው ፉድ ሴኩሪቲያቸውን የሚጎዳቸው ሰዎች ይኖራሉ ሀገራት ይኖራሉ ማለት ነው ኢኮኖሚ ስለሚሽቆለቆል በሁለተኛ ደረጃ ደግሞ ስደት ይኖራል ሶስተኛ ደረጃ ደግሞ ይሄ በሽታ ቶሎ ካልጠፋ በተለይ ከአውሮፓ ጠፍቶ ከአሜሪካ ጠፍቶ ወደዚህ ሀገር ደግሞ ከአፍሪካ ካልጠፋ ቶሎ ወደ እነሱ መመለሱ አይቀርም ምክንያቱም ግሎባላይዜሽን አንድ ላይ እንድንሆን አድርጎናል እና የአንዱ በሽታ የአንዱ ህመም ወደ ሌላው ቶሎ የመሄዱ ቻንስ ከፍተኛ ነው ስለዚህ ምንድነው የሚያስፈልገው አለማት ሀገራት ለራሳቸው ሲሉ መተባበር እንዳለባቸው በአለም አቀፍ ደረጃ የትብብር ማዕቀፋቸውን ማጠንከር እንዳለባቸው ያሳያል ማለት ነው በአራተኛ ደረጃ ደግሞ የበጀትን የሚሰሩ የፌልዝ ፋይናንሲንግ ላይ የሚሰሩ ሰዎች የሄልዝ ፋይናንሲንግ ላይ ኢሹ የበጀት ኢሹ ብቻ የክርክር ኢሹ ብቻ የፈንድ ኢሹ ብቻ ሳይሆን እንደ ናሽናል ሴኩሪቲ ኢሹ ተደርጎ መታየት እንዳለበት የሚያሳየን ነገር ይኖራል ማለት ነው ሁሉን አቀፍ ስለሆነ የጤና ኢሹ ብቻ ስለሆነ ብቻ ሳይሆን በጤና ሲታይ በጣም አብዛኛውን የጤና ማዕቀፍን የሚያርበደብድ ነገር ነው ኮቪድ በሌላ መልኩ ደግሞ የኢኮኖሚክ ኢምፕሊኬሽን ይኖራል የሶሻል ኢምፕሊኬሽን ይኖራል አንዳንድ ሀገሮች ላይ የፖለቲካ ኢምፕሊኬሽን ይኖራል ስለዚህ የዓለማትን ህይወት በጣም ስላመሰቃቀለ ሁሉን አቀፍ የሆነ ማመሰቃቀል ስለአደረሰበት ኮቪድ ማለት ነው የሊደርሺፕ ኳሊቲ የሊደርሺፕ ኦሪንቴሽን ከዚህ በኋላ በከፍተኛ ሁኔታ ሊታሰብበት ይገባል የሚል መልእክት ለማስተላለፍ ነው እንግዲህ ተመልካቾች ዛሬ ይያላችሁ የቀረብኩት ስለ ክትባት ስለ ህፃናትና ኮቪድ በአሜሪካ በተለይ በአሜሪካ እንዶም ደግሞ በኮቪድ በተያዙ ሰዎች ረጅም ጊዜ የሚቆይ የሜንታል ሄልዝ ፕሮብለም ወይ ደግሞ የአእምሮ ጤና እክል ለረጅም ጊዜ ሊቆይባቸው የሚችል ነገር ያሳያል የሚሉ ሶስት ጉዳዮች ላይ ያተኮረ የዛሬ ፕሮግራሜ በዚህ አበቃል ሳምንት በሌላ ዝግጅት እስክንገናኝ ሰላም Thank you.